በአገሪቱ የሚገኙ የተለያዩ ማረሚያ ቤቶች ውስጥ የተለያዩ ወንጀል ሰርተው ከሚገቡ ታራሚ ወላጆች ጋር እንዲኖሩ ከሚገደዱ ህጻናት አያያዝ ጋር በተገናኘ የሚስተዋለውን ችግር ይመለከታል ቀጣዩ ዝርዝር ዘገባችን። ይህ ችግር በተለይም በክልል ማረሚያ ቤቶች የከፋ ስለመሆኑ የሚገለጽ ሲሆን በአንዳንድ ማረሚያ ቤቶች ህጻናት በማረሚያ ቤት ሊቆዩበት የሚገባውን አማካይ ጊዜ የሚገድበውን አዋጅ ጭምር በመተላለፍ እንደ ትምህርት ያሉ መሰረታዊ ፍላጎቶቻቸው ሳይሟሉ ከ10 ዓመት በላይ እንዲቆዩ ይገደዳሉ ነው የተባለው። በዚሁ ጉዳይ ላይ የሚሰራው ሴንተር ፎር ጀስቲስ የተባለው ግብረሰናይ ድርጅት አደረኩት ባለው ጥናትና ምልከታ ከወላጆቻቸው ጋር ወደ ማረሚያ ቤት የሚገቡ ህጻናት እንደ አንድ ታራሚ መቆጠራቸውና ለእነሱ ሲባል የተለየ በጀት አለመመደቡ ደግሞ ችግሩን አባብሶታል ነው ያለው። ሪፖርተራችን ደስዬ ልባይ በጉዳዩ ላይ የተቋሙን ዋና ስራ አስኪያጅ ኩምሳ ጉተታን አናግሮ ያዘጋጀውን ዝርዝር ዘገባ እንደሚከተለው ያቀርበዋል። በኢትዮጵያ የተለያዩ ማረሚያ ቤቶች ህጻናት አንድም ወላጆቻቸው የተለያዩ ወንጀሎችን ሰርተው ሲገኙና ልጆቹን በኃላፊነት የሚያሳድግ ቤተሰብ በማይኖር ጊዜ እንዲሁም ነፍሰ ጡር ሆነው የሚገቡ እናቶች በማረሚያ ቤት በሚወልዱበት ወቅት አብረው ለመኖር ይገደዳሉ። በተጨማሪም እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ጥፋት አጥፍተው ሲገኙ ወጣት ታራሚዎች በሚል ወደ ማረሚያ ቤት ይገባሉ። ይሁንና ታዲያ እነዚህን ወጣት ታራሚዎችን ጨምሮ ከወላጆቻቸው ጋር አብረው የገቡና በዛው በማረሚያ ቤት የተወለዱ ህጻናቶች አያያዝን በተመለከተ በተለያዩ ማረሚያ ቤቶች በተለይም በክልሎች ያለው አሰራር እምብዛም ትኩረት የተሰጠው እንዳልሆነ ይነገራል። በዚህ ዙሪያ የሚሰራውና ለተለያዩ ታራሚዎች የክህሎት ስልጠና ጨምሮ የተለያዩ ድጋፎችን በማድረግ ላይ እንደሚገኝ የሚገልጸው ሴንተር ፎር ጀስቲስ የተሰኘ ሀገር በቀል ግብረሰናይ ድርጅት አደረኩት ባለው ጥናትና ክትትል በተለያዩ አካባቢዎች የሚገኙ ማረሚያ ቤቶች ለህጻናት አያያዝ ምቹ አለመሆናቸውን ተመልክቻለሁ ብሏል። በማረሚያ ቤት ውስጥ በሚቆዩበት ሰዓት ላይ እነዚህ ህጻናቶች በበርካታ ማረሚያ ቤቶች ውስጥ ለልጆቹ የሚሆን መጫወቻ ስፍራ የላቸውም። ማረሚያ ቤቶቹ በጣም የተጣበቡ ናቸው። ለህፃናቶቹ በበርካታ ቦታዎች ላይ መማሪያ ቦታ የላቸውም፣ መጫወቻ ቦታ የላቸውም። እናቶቻቸው ከሌሎች ሴቶችም ታራሚዎች ተለይቶ ስለማያዙ እነዚህ ህፃናቶች ውሏቸውም ሆነ አዳራቸው ከሌሎች ወንጀል ሰርቶ ከሚወጡት ሴት ታራሚዎች ጋር ነው። ይሄ ደግሞ በልጆቹ እድገት እና ስነ ልቦና ላይ የሚያደርሰው ጫና እጅግ በጣም ከፍተኛ ነው። ተቋሙ አክሎም እነዚህ ህጻናት ወደ ማረሚያ ቤት ከገቡ በኋላ መቆየት የሚገባቸው የጊዜ ገደብ ከ3 ዓመት መብለጥ እንደሌለበት በአዋጅ ቢቀመጥም በተለያዩ የክልል ማረሚያ ቤቶች ባልተመቻቸ ሁኔታ ውስጥ ሆነው ከ10 ዓመት በላይ ለመቆየት የሚገደዱ ህጻናት መኖራቸውን ተመልክቻለሁ ሲልም ያክላል። ምንም እንኳን የማረሚያ ቤቶች አዋጆች የእድሜ ቆይታቸውን የሚገድብ ቢሆንም ሌላ አማራጭ ባለመወሰዱ እነዚህ ህጻናቶች እድሜያቸው በአሁኑ ሰዓት አንዳንድ ቦታዎች ላይ 14 ዓመት እድሜ የደረሱ ህጻናቶች ከወላጅ እናቶቻቸው ጋር ወደ አማቦቶቻቸው ጋር ማረሚያ ቤት የሚታዩበት ሁኔታዎች ለማየት ችለናል። እነዚህ ህጻናት መቆየታቸው ብቻ አይደለም፣ በዚህ እድሜ ላይ ያሉ የትምህርት አገልግሎትን ያላገኙ ህጻናቶች ናቸው። እንደ ኃላፊው ገለጻ ለእነዚህ ህጻናት በማረሚያ ቤት ቆይታቸው እንደ ትምህርት የመሳሰሉ መሰረታዊ ፍላጎቶች ካለመሟላታቸው በተጨማሪ ውሎ አዳራቸው ከታራሚዎች ጋር መሆኑ ደግሞ ከሚጫወቷቸው ጨዋታዎች ጀምሮ በነገ ህይወታቸው ላይ ጫና የሚፈጥሩ ሁኔታዎች አሉ ብለዋል። ብዙ ጊዜ ጨዋታቸው የፖሊስና የእስረኛ ነው፣ የሌባ ልክ ይሄ በቃ እንደዛ አሰልፎ ፖሊስ ይዞ እንደዛ ጨዋታ ነው የሚጫወቱት። በእድገታቸው ላይ ምን ያህል ከፍተኛ ጫና እንዳለው አንዱ ማሳያ ነው። ስለዚህ ሲጀመር እድሜያቸው ከዛ በላይ የሆኑ ህጻናቶች እድሜያቸው ከደረሰ ከዛ ውስጥ የሚወጡበት ሁኔታ ሊመቻች ይገባል። ከዛ መውጣት የማይቻል ከሆነ ደግሞ ባሉበት ቦታ ላይ ህጻናቶቹ የሚያድጉበት ልዩ ስፍራ ሊዘጋጅላቸው ይገባል። በተለይም ከልጆች ማቆያ ችግር ጋር ተያይዞ ሴት ልጆቻቸውን ይዘው ወደ ማረሚያ ቤት በሚገቡ አባት ታራሚዎች ላይ ጫናው ይበልጥ የበረታ እንደሆነም ተመልክቷል። አንዳንድ ቦታዎች ላይ የሚያጋጥሙት እናቶች ብቻ ሳይሆኑ እናት ሳትኖር በአባት ብቻ የሚያድጉ ህጻናቶች በሚኖሩበት ሰዓት ላይ አባት በወንጀል ወደ ማረሚያ ቤት ሲላክ ልጁን ይዞ እሱም ወደ ማረሚያ ቤት ይልካል። አንዳንድ ቦታዎች በተግባር በተጨባጭ ሲያጋጥሙ የነበሩ ችግሮች ነበሩ። ሴት ልጅ በሚሆኑበት ሰዓት ላይ አባት ወንዶች መሀል ጋር ነው የሚገባው። ስለዚህ ቀን ቀን እሱ ጋር ሲጠብቅ ይውላል። ማታ ማታ ሴቶቹን ለምኖ ሴቶቹ ማረሚያ ቤት ውስጥ በአደራ ያሳድራል። ይህ በእንዲህ እንዳለ በማረሚያ ቤቶች ውስጥ የሚገኙ ህጻናት እንደ ማንኛውም ታራሚ መቆጠራቸውና ለልጆች ተብሎ የሚያዝ የተለየ በጀት አለመኖሩ በወላጆች ላይ ጭምር ጫና እየፈጠረ ነው ተብሏል። እነዚህ ህጻናቶች ወተት ያስፈልጋቸዋል።
እነዚህ አናቶች ዳይፐር ያስፈልጋል ዳይፐር ለመግዛት ወተት ለመግዛት ሌሎች ለህፃናቶቹ የሚያስፈልጉ እንደ አንድ ታራሚ ባጀት ነው የኛ ሀገር ደግሞ ማልባት አንድ አንድ ማራቤቶች በቀን 20 ብር ለአንድ ታራሚ ባጀት የሚይዟሉ እጅግ በጣም ከፍተኛ የሆነው እንደውም በቅርብ ጊዜ የተሻሻለው የአንድ አንዶቹ ክልሎች 55 ብር ነው ስለዚህ በዚህ ከ20 እስከ 55 ባለው ብር ለነዚህ ህጻናቶች ለጤንነታቸው የሚያስፈልገው ነገር ሟሟላት መላል እጅግ በጣም አዳጋች እንደሆነ አንዱ ማሳያ ነው ለነዚህ ህጻናት መሰረታዊ ፍላጎትን ማሟላት ሐላፊነቱ የሚጣለው በርምት ላይ በሚገኙ ወላጆች ላይ መሆኑና በዋናነት የልጆች ማቆያ ባለመኖሩ ወላጆች እንደ ትምህርትና ስልጠና እንዲሁም ሌሎች የገቢ ማስገኛ ስራዎች ላይ ጭምር እንዳይሳተፉ እንደሚያደርጋቸው ነው የተነገረው ሌላውና በማረሚያ ቤት ውስጥ የሚገኙ ህጻናትን በሚመለከት የሚነሳው ችግር ደግሞ የህክምና አቅርቦት መጓደል ሲሆን በእነዚህ ተቋማት አገልግሎት የሚሰጡ ባለሙያዎችም ሆኑ የህክምና ማዕከላቱ የህጻናቱን ፍላጎት መሰረት ያደረጉ አይደሉም ተብሏል ሴንተር ፎር ጀስቲስ የተሰኘው ተቋም በበኩሉ እነዚህን ችግሮች ለመቅረፍ በማረሚያ ቤት ውስጥ ለሚገኙ ወላጆች የክሎስ ስልጠና ከመስጠት በተጨማሪ ማቆያዎችን በመገንባት ራሳቸውን መደገፍ የሚችሉበትን አማራጭ የማስፋት ስራዎችን እየሰራ መሆኑን ቢገልጽም ከችግሩ አሳሳቢነት አንጻር ግን የበርካቶችን ትብብር የሚጠይቅ ነው ብሏል በዋናነትም ህፃናቱ በህግ ከተገደበው የቆይታ ጊዜ እንዳልፉ ማድረግ አስገዳጅ ሆኖ የሚቆይ ከሆነ ደግሞ ለእድገታቸው መሰረታዊ የሆኑ እንደ ጤና ማቆያና ምግብ የመሳሰሉ ነገሮችን ማሟላትን ጨምሮ ወላጆቻቸው ከሌሎች ታራሚዎች ተለይተው መኖር የሚችሉበትን አሰራር መዘርጋት ይገባልም ነው የተባለው ለዚህ ደግሞ በተነጣጠለ አሰራር ሳይሆን የሚመለከታቸው ባለድርሻ አካላትን ያማከለ የአሰራር ስርዓት መዘርጋትን ጨምሮ በወንጀለኛ መቅጫ ህግ የተቀመጠውን ያማራጭ ቅጣትንም ተግባራዊ ማድረግ ያስፈልጋል ተብሏል